ያንቺ አባት ነው ይስማሽ ማና ኦኬ ወንጂ ማገኝ ምን ነው ዋላ ያ ብስራ ማን ነው ዛሬ አንቺ ለብልጽግና ቀባሉ ናስከ አንተ አዎ ከየት ሀገር ነው የመጣው ከየት ሀገር መጣ እ እዚህ አዲስ አበባ ናስኪ ናስኪ ወደኔ ለዓለም እየጸለይኩ ለዓለም እየጸለይኩ የእግዚአብሔር መንፈስ አንተን አሳየኝ አሜን ምክንያቱም አንተ በጣም የሚገርም ታታሪ ሰው ነህ ግን ባዶ ነው እጄ እውነት ነው የእግዚአብሔር በረከት የተባለ ነገር የለም እውነት ነው የማትሮጥበት የማትይዘው ነገር የለም እውነት ነው ግን አንድም ነገር ይዛል እውነት አይ ቻካቲያቦ አይ ዶንት ኖ አንተን አላቀም እግዚአብሔር አምላክ ግን ታምራት ያረጋል ዛሬ አሜን ምክንያቱም አሁን እዚህ ራሱ የእግዚአብሔርን ስራ እየተናገርኩ የጌታን ስራ እየተናገርኩ አንተ ውስጥ ይቃጠል ነበር እነት አአ እነት ነው ይቃጠላል መንፈስ በጣም ሪረብት ያረጋል በጣም አንተ ይወል ባባት በኩል ሙስሊሞች አያሉ እነት እኔ ብቻ ነኝ ጴጤ 13 ወንድም አለኝ ሽፋ ሸፋ ሸፋ ሽፋ አባቴ ነው ያንተ አባት ነው ሙስሊሞች ያባቴ መንፈስ በዘር ማንዘር ያለው መርገም አሁን ይሰብራ አሜን አንድ ሰው አሜን አላለም ያው አሜን ጂማ ጎሪ ባዲያማ ሙስሊም ብቻ አንተ ውስጥ አሁን የእግዚአብሔር ነገር እየሰማ ውስጥ ይቃጠላል በጣም ግን የሚገርመው ነገር አንዳንተ ሯጭ የለም ከፍ ያለ ነገር ላይ ገብታ አጣቀም ሁሉ ነገር የተሳሰረ ነው ዛሬ ይከፈታል አሜን ምኑና አንተ ካንተ ጋር ነው የመጣው ተወራርዶ እኔ ዛሬ መለየት ካለበት ነገር ተለይቼ መምጣት አለብኝ አሃ በጣም ተወራርዶ ነው የመጣው ስማኝ ቢኒያም ማን ነው ታራ አንተ ራስህ ቢኒያም ነህ ና እጄን ብቻ ያዝ ዴ ታንክ ዩ ጂሰስ የእግዚአብሔር መንፈስ አንድ ሰው አሜን ይበለኛ አንድ ሰው አሜን ይበል አንድ ሰው ጮሆ አሜን ይበላ ስማ እኔ የሱ ሃይማኖት እየነካው አይደለም በሙስሊም ቤተሰብ ውስጥ አያለው አዎ የሱን አባት አያለው ያረጉ ሰውዬ አያለው ብዙ ያረጉ እንደዚህ ያረጉ ቆብ ያረጉ ሰዎች አያለው በአባቱ ቤት ያለ ነገር አለ አንተ ማንም የማያገኘ ሚሊየነር ነው የምትሆነው አንተ አሜን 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 እግዚአብሔር አምላክ መርገም ሰብሯል አሜን አንድ የምትታመም ሴት አያለው አዎ አዎ አለች እመምተኛ ናት ብዙ ጊዜ ጤና የላትም ብዙ ጊዜ ገንዘብ እያወጣ ይታከማል ምንም የለም እዚህ ሲጀምር ሰውነቷ ሁሉ በሽተኛ ነው እነት ነው እናቴ ናት አይ እናቴ ናት አዎ አያመጣ ነው አሁን ዲጋሙራ ባሳ ፕሮዲያማ ኢየሱስ የተባረከ ይሁን አሜን አንተ ወንድሜ አሜን እጅን ቀባለሁ አዎ አንተን ቀባለሁ አሜን ፈልጋ ዘርን ቀባለሁ ቤትን ቀባለሁ አሜን አሁን ያን ያመጣው አለቃ ኢየሱስ ግር ሆኖ ቃል ወጥቶለት ብላቴናው በቤቱ ተፈውሶ ሆነ እናትህን ከዚ በኋላ አሜን በበሽታ አታያትም አሜን ያዘው ይሁወለልታ ይሁጨብጨባ ይሁጨወቴ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ። ያንቺ አባት ነው ይስማሽ ማና ኦኬ